ሰሞኑን ከረሃብ ጋር ተዛምዶ የሚነገሩ ዜናዎችን አስባችሁ እንቀጥል። ኩርፊያ ማርያምን በእያለሁ በእናትም በእያለሁ መለኮት ብትሆንስ መች ፈራሃለሁ? እኔ አንተን ሆኛለሁ ምሬት ተመረያለሁ ተቀይም ያለሁ ፍሬውዲያ ወዲያ ድንቀም ጻድቅ መሆን ድንቀም ብጽህና ጽድቄን ወዲያው ሰድ ኩነን ያከናንበኝ እሬትም ማር ነበርኩ ወትሮም ለሚያነበኝ እንዲህ እንድናደድ እንዲህ እንድደፍርህ ጣቴን እንድቀስር እንድገዳደርህ አንተን የጻፍከኝ እና ምን ልትለኝ አርታይ ባይኖርህ ሃያስ ያለሁኔ ድርሰትህ ቅጣጣ በስቶበታል ጠኔ እንደምን ይዘርፏል ባበሻ ላይ ቅኔ ራበኝ በሚል ቃል በሚያሟሽሽ ወኔ ተቀይም ያለው አንተ ተጽፋለህ እኛ እናነባለን ባነበብነው ድርሰት በእንባን እንዋጣለን ትካዚ ገባናል ድባቴ ጫነናል ሞት አቅፎን ተኝቶ ሌት እንዴት ያነጓል ሄሮ ወዲያ ወዲያ አንተም ብሎ ጌታኔም ብሎ ሎሌ መላስ ያልተገራም ቢተኛ መሌ ህዘዝበት እንጂ አንተው ሰጥንበት ቀለሙን በጅህ ነው ብራና ሞልቶሃል ይህን ድርሰት ቅደድ መሰቀል በስቶታል ይሉሃል ይሉሃል ሁሉም ይከሰሃል ይወነጅልሃል አንተን ወጣኙ አደርጅ ከዋኙ የተረቶች አባት ጠርተው የቀረ የኖረ ላመታት አንድም እንደሌለ ከልብ ስታውቀው አበሻን ለማስሞት እንደምን ፈጠንከው ማርያምን በእያለሁ ተቀይም ያለሁ ጉምጉም ታልችልበት በወዴ ማብሰልሰል አንድ ነው እየፈጀኝ ፍም ያረከው ከሰል አሜን አለልህም እያየው ስበደል ቀይን ስታጠቁር እንዴት ዝም ልበል ናብላባይ ጠፍቶ አብራሽ አልባሽ ከፍቶ እህልም እንደሰው አፈር ቀምሶ በልቶ ለምን ነው ማይበቀል እህልም ይሞተው ጠፍቶ ሚያጣፈን አስተምን ስንለው ምን ነው መድኃኒዓለም ምን ነው የማርያም ልጅ ሰውን በጅቶ ማደር ለማን ለምን ሊበጅ ፍቅር ነኝ ብለህን ሰላም ነኝ ብለህን እኔን የበላ ሰው ፍጹም አይራብን ብለህ አጫውተህን ለኛው ታርደህልን ዛሬ ምን ተገኝቶ ፊትህ ተቆረብን ረሃብ መረብ ሆኖ አንተው አጠመድከን ማርያምን በእያለሁ በእናትም እያለሁ መለኮት ብትሆንስ መች ፈራሃለሁ እኔ አንተን ሆኛለሁ ምሬት ተመረያለሁ ተቀይም ያለሁ